እንግዶቻችን እንኳን ደህና መጣችሁ። ዛሬ የራስ እይታ የሚል ርዕስ ያለው የስድስት ሴት ሰዓሊያን የስላው ደራይ ይከፈታል በፈንድቃ የአርት ጋለሪ ወይም የስል አዳራሽ። ለዚህ እንግዲህ ትልቅ አስተዋጽኦ ያደረገ ያለው ጆሲ ወይም ዮሴፍ ሶቦክሳ በጣም እናመሰግናለን ለሱ። ስለዚህ ብዙዎቹ የመጀመሪያቸው ይሆናል እንደዚህ ደጋግሞም ያደረጉ አሉ። ያው አላማችን እንግዲህ ያላችሁን ታለንት ቦታ መክፈት ነው። እኔ ብዙ አላወራም። ፈንድቃ 24 ሰዓት ክፍት ነው፣ እየመጣችሁ ማየት ትችላላችሁ። የሐሳቡን ደግሞ ጆሲ ያብራራላችኋል። እሺ፣ እንዴት ናችሁ? ዮሴፍ ሶቦክሳ እባላለሁ። የኤግዚቢሽን የራስ እይታ ወይም ፐርሰናል ቪው ይላል። በስድስት ሴት ሰዓሊያን የቀረበ የስዕል አውደ ርዕይ ነው። እንዳጋጣሚ ሆኖ ርብቃ አልመጣችም። ስለዚህ እሷ ስትመጣም ተገኘት ይሆናል። ፈንድቃ ሁሌም አዳዲስም እንደዚሁም አንጋፋ የሆኑ የስነ ጥበብ ሰዎችን ያወጣል፣ ይደግፋል። በተለይም ከሚቀጥለው አመት በኋላ ደግሞ የተለያዩ አይነት ጥሩ የሆኑ የስነ ጥበብ ስራዎችን ይዘን እንደምንመጣ በዚሁ ቃል ለመግባት እንፈልጋለን። ሰዓሊዎቹ ራሳቸውን ያስተዋውቃቸዋል፣ ከዛም የስራቸውን ሀሳብ በጥቂቱ ይንገራችሁና ኤግዚቢሽኑ በይፋ ይከፈታል። አመሰግናለሁ። ሰሎሜ ጀምራ በዚሁ። እሺ፣ እኔ ሰሎሜ ጌታቸው እባላለሁ። ስራዎቼ ያተኮሩት ርዕሳቸው ኤፊው ሰከንድ ፎር ሀፒነስ ለመደሰት ከትንሽ ደቂቃ በኋላ በፊት ለመደሰት ያለ ሞመንት ላይ ነው የሰራሁት። ራሴ ነው ሲምቦል አድርጌ የሰራሁት። እንግዲህ እዩትና ደግሞ እናወራለን። ፍቅር ሰለሞን እባላለሁ። ስራዎቼ ሚክስድ ሚዲያ ነው። ክርንና ጆንያን አንድ ላይ ሚክስ በማድረግ ነው የሰራሁት እና መልክዓ ምድር ላይ ወይም ላንድስኬፕ ላይ ያተኮረ ነው እና እዩት። ሙሉ ለገሰ እባላለሁ። ቀራጺና ሰዓሊ ነኝ። በኋላ ደግሞ እናወራለን ስለ ስዕሉ። ያው ስሜቴ ላይ ነው ማተኩር። እሺ፣ ሰዓሊ ብርሃን በየነ እባላለሁ። ስራዎቼ የሚያተኩሩት ወቅታዊ በሆነ ነገር ነው። ለምሳሌ ስለ ሀገራችን እንጸልይ የሚለው ያኛውን ስዕል ነው። ሌሎቹን ደግሞ በኋላ እናወራለን። ኤደን ሙሉ እባላለሁ። ፔንተር ነኝ። ስራው ጋብዣለሁ። ስለዚህ በይፋ ተከፍቷል ማለት ነው። ሌዲስ ኤንድ ጀንትልሜን ታንክ ዩ ፎር ካሚንግ። ዚስ ኢዝ ቱዴይ ዘ ሲክስ ውመን አርት ኤግዚቢሽን። ሶ ዘ ጎል ኢዝ ፈንድቃ ኢዝ ቱ ጊቭ ዘ ስፔስ ኤንድ ቱ አፕሪሺየት ኤንድ ቱ ክሬቲቪቲ። ሶ አይ ሆፕ ዩ ኢንጆይ። 24 አወርስ ኢዝ ኦፕን። ዩ ካን ሃቭ ኦልሶ አፍተር ኢን ጃዝ። ሶ ታንክ ዩ ፎር ካሚንግ። ኢንጆይ።
ነው።